ካልነበርንበት ሁሉም ሲጠፋ ብቻውን ይቀር አሸናፊ ነው በሁሉም ነገር አልሐምዱሊላህ ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። እንኳን በሰላም መጣልን። እንኳን ሰላም ቆያችሁ። አልሐምዱሊላህ ሼክ፣ ይኸው ረመዳን ከገባ አሁን ሁለተኛው ሳምንት አልፎ ዛሬው 17ኛ ቀን ውስጥ ነው ያለ ነው። ቀኑ አይቆይም እንዴት? ፍጥነቱ ምን ያሳየናል? ይሄ የቀን ፍጥነቱ ማለት ነው። ቢስሚላህ አልሐምዱሊላህ ሰላቱ ሰላሙ ረሱሉላህ ሰላቱ ሰላም ማ ሂያ ኢላ ንቅሳኑ ሚን ዑምሪና አላሁ ተባረከ ወተዓላ لا تاتيهم الا ايش بغت بدنجت مستقرات متعباتهم عند كان يصومنا يمسل ما وستاه ايه كله يدمياتن يتغمس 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 سو يوان دي كسلفوچ اباتوچ عنده ادمي سنتناول 60 عامتال 60 عامتن اه او سته دي يركن زاري صدر سبتات كرما مالك يا ولا انا مالكاتون الله يسامرلن እና ትንሽ አይመስልም ከድማችን እየሄደ ለልና ለይቱ እየቆረጠ ነው የሄደው። አላህ በረካ ያርግልን። አሚን። ዛሬ ላይ ቁጭ ብለን ስናዩ ማለት ነው ረመዳን ትላንት እንደገባ ነው የሚመስለን። እኛ ከነበርንበት ማዕሲያ ሳንመለስ ወደ አላህ ተመልሰን ሰላታችን ሳናስተካክል ጾማችንን ሳናስተካክል ይሄው ረመዳን ተጉዞ 17ኛው ቀን ላይ ነው ያለው። አሁን ደግሞ በዚህ ቀን በትልቁ እስላም ውስጥ የሚታወቀው ክስተት አለ። ትንሽ ፕሮግራማችን ለመጀመር ስለ በድር ትንሽ ቢታነሳልን ከዛ ለዛሬ ያዘጋጀነው ፕሮግራም እናልፋለን። ግን በመጀመሪያው ስለ እስላም እና በድር ተሰስር ስናየው በድር ምን ይመስላል? እንዴት ነው የምትገልጸው? نعم الله تبارك وتعالى بزي دين وسته المصارعه بين الحق واهل الباطل والمادي الى قيام الساعه اسك قيام ادرس تنقنق تغلو قطعه يا حق سوچنا يا باطل سوچ حقنا اونت يتمواغتو يتفاتغو نميدوت ولكن الله تبارك العاقبه للمتقين دهنا توداش مدمدميا كن الله لم يفر سوچنا ከዛ አንጻር ነብዩ ሰለላሁ ዐለይሂ ወሰለም የሚመሩት ጀማዓ ሰሃቦች እና የነሱ ተቃራኒዎች ሙሽሪኮች ዛሬ የዛሬ 1437 ዓመት ፊልም ያለ የተገናኙበት ቀን ነው። በረመዳን 17 ቀኑ 17 በሂጅራ ሁለተኛ ወር ላይ ጀመሩ እና ዛሬ ረመዳንን አዳር ሰዎች ብዙ አየው። ትልቁ ነስር ፈትህ መካ በረመዳን ነበር። በድርም እንደዛው የተለያዩ እስላማዊ ትንቅንቆች የተከሰቱበት ነው እና የትልቅ ትምህርት ይሰጠናል። ሰው ለቆመበት አላማ እስከ መጨረሻው መግፋት አለበት። ያንን ኃላፊነት መውሰድ አለበት። አላሁ ተባረከ ወተዓላ ብቻ እንዲመለክ ካላህ ወዲ ያለው የሚመለኩ ነገሮች የሚታረድላቸው ነገሮች የሚፈሩ ነገሮች የሚከጀሉ ነገሮች በሙሉ በእውነት እንደማይከጀሉ
ጥሉብ ያነባ ከዘምድና አንጻርማ ንይ ሰዎች እሺ አንድ ናቸው አንድ ጎሳ ናቸው ግን ላኢላህ ኢላላ ምትለው መጣ ለየቹ ለዛ የውበል በድር የውበል ፍርቃን ይባላል ጣላተንና የውዳጅን ጎራ የለየች አላሁ ተባረከ ወተዓላ ሰውን አይቶ حتى يميد الخبيثه من الطيب ጦሩና መጥፎን ስኪለይ አስመሳዩና ወነተኛው ስኪለይ ወነተኛውና ውሸታው ስኪለይ ድረስ አላሁ ተባረከ ወተዓላ ሰውን ይፈተናል እና ወንዶች አባቶቻችን በጥቂት ነበር ከምን ፊያቲን ቀሊለቲን غلبت فئه كثيره الله እንደብለው ብዙ የጎዘፈው አሸነፈ ኢንሻአላህ ባላህ ቁዋ ነው በመገብ አለበረ እና ዛሬው እኛ ደሞ ልጆቻቸው አላህ ወፍቆን ልንዘክረው ነው እና ደሞ መሳለብ ሊሆኑ ይገባል ስላማዊ ትግል ነው ካው ከወንጀል መውጣት አቅቶት ዛሬ ስንት ነገር እነሱ ስንት ነገር ችለው ራብን ችለው ሁሉ ነገር ችለው ትጥቁን ችለው ትጥተው ብዙ መጥቷል ዛሬ ብርድ ልብሱን እንኳን ገፎ ጥሎ መስገድ ማይችል ወጣት አለ ስታዩ ወጣት ስታዩ ጉልበቱ ጤናማ አካሉ ሙሉ ለሌላ ነገር ብዙ ለሌላ ነገር ብርቱ ለዲን ላይ ደካማ እንደዛ አይነ ደካማ ሰው አንፈልግም ለዛ ሰለላሁ ዐለይሂ ወሰለም እናሉ ኢነላህ ሐዲሱ ኢንሻአላህ ሐሰን ነው ወይ ሰሂህ ነው አልባኒ እንዳለ ኢነላህ ይብጊ ለኩል ጃዕዘሪ ጀዋዝን سخاب في الاسواق عالم بامر الدنيا جاهل باخر الدنيا جيفه بالليل بغنزب سيمتا قنقوانا لغاش يالونه ما طراقم بيچا ميود تاندغنا دمو عالم يزين غنزب اغنيانيت ويم دمو سلت يالو كان انداهيا ميسرا ماتا دمو اندريسا ميادرا አዙም ደክሞት ሊላኑ ከአላህ ጋር ተሰስር ይለው ከአላህ ጋር ሚደዋወል በነገር ይለውና ዒባዳው ይሄ አይደለም ረመዳን ብዙ ነው ዛሬ ሰው ተኝቶ እሽ ያሳልፋል ቀኑ ያ አይደለም እና እንንቃ ነው ኢንሻአላህ ማሻአላህ ውድ ተመልካቾቻችን ይሄ ፕሮግራም በእስላም ቲቪ ፔጅ እና በዩቲዩብ አካውንታችን በቀጥታ ስርጭት እየተላለፈላችሁ ነው በዛ በኩል ይሄንን ፕሮግራም ልትከታተሉ ትችላላችሁ ኢንሻአላህ እኛም ውይይታችን እንቀጥላለን ከሼሁ ጋር ሼሂ አሁን ማለት ነው ስለ በድር ካነሳ ነው በኋላ ከኛ በፊት የነበሩት ሙስሊሞች እንደዛ ነበሩ ረሱል ሰለላሁ ዐለይሂ ወሰለም በነበሩበት ጊዜ ሙሳሃቦቹ ረሱልም ማለት ነው ረመዳን መጣ ብሎ ረመዳን ውስጥ ድካም አለ ረሃብ አለ ብዙ ድካም አለ ብሎ አልተኙም ስለ ዲንም ለመስራት እንትን ያቆማቸው ነገር አልነበረም ግን በጊዜያችን እኛ አሁን በዚህ ሰዓት ማለት ነው በዚህ ዘመን አካሄዳችን ሱና አከታተላችን በጣም የተለየ ነው ከዛ አሁን ለዚህ ጄኔሬሽን ምን ታስተላልፋለ በድር ላይ ቆመ ማለት ነው አሁን ረመዳን ሲመጣ የእንቅልፍ ወር የምግብ ወር የዚያራ ወር ማታ ቁጭ ብሎ በማሳለፍ ቀኑን ሙሉ በመተኛት የሚያሳልፉት አሉ። ለነዚህ ምን ትላልቻለህ እስኪ? የኛ ሀገር ሰው ምን ያውሳል? ገዋጉ ያ ወዳጃዱ አቦ ማረጃ አባባሉ ምንድነው? አንዳንድ ሞኝ ሰው የጥሪ ቀን ነው የሚታመመው የሚሞተው ይላሉ። ሳ ትልቁ የመጣበት ምክንያት ቤት ማደሻ አይደለም ረመዳን ነፍስያ ማደሻ ቀለሙን ቤቱን ቀብቶ አሸብርቆ ምን ብሎ ለብሶ እሱማ ነገር ነው ኒዕማ ነው ግን ስራ መሰረት የተደረገበት ምንድነው ለዓለኩም እሽተተቁን ተቋን ለመከሰብ ተቋን እኔ ማንተን እንድናገኝ ወደ ጌታ የበለጠ ከትላንት ዛሬ እንደበለጠ እንድንቀረብ ነው ምግብ በልቶ ደክሞ ከዒባዳ መገፈል አልነበረ እንደውም ምግብን በተመለከተ ሰለላሁ ዐለይሂ ወሰለም ሉቅመታን يقيم يسلبه سو يو وغبو قط ارغو ميقومبت 2 3 غورشا ورسو ميقومبت ايش يبلطا ايه اي بقى يجيب 2 3 غورشا يالا ندوم مندنا يالو سلاسل 3 هودو 3 بوتا يكفل صح عند لا نفاس عند ايش لمغب عند لوها زاري غزي
የነፋሱም ጠፋ የውሃውም ጠፋና በመገብ ይሞላል አመል አቡሃላች ይላል መንቀሳቀስ ከሚያቀተን አቡሃላ ለመበተን ይበተንልህ አለባ መንደም ይበተነው እዚህ አንገቱ ድረስ የሚባላበት ምክር ከኢባዳ ለገፍላ ያረጋል ዛሬ ግዜ ያላህ ውዴታ እንዴት ይሸምታል ያላህ ውዴታ የሚሸመትበት ሐዲሱ ርሱም እንደሚያቆት ሰዓድ ኢብኑ ወቃስ ሚለው ኢንአላህ يحب العبد التقي الخفي الغني الله باريون يودال من انا بارينا ميوددو بل الى حديث من دال ما يتقرب عبد الي بشيء احب الي مما افترضت عليه الله اني واجب كاركو ببلاي عندي باريا اني غا سارتو ايقرو يمجمرو مجمرو واجب واجب سارتو واجبوچن كادارسا بحالاس الله زندال مودد هنا ولا يزال الرجل اذا يزال العبد باري دمو اهدم من كما ذلك سنناوچن كمسرات كمچمر سنة عباده كمچمر اهدم حتى يحب هاي سكودو درس الله كودده منكر يالله وديتا مناغنيبت ورنو بعباده بانقل فايكين اباتوچاچن يوتلانت دمنايو هيدو يتدق تنقنق بيتاچون تتو فراشاچون تتو كافيلو موتو ካፊሉም ሬሳው እንኳን ሳይገበዘው ተቀብሮበት ካፊሉም እንደዚህ ነው የዒልም ግዜ ነው ከጌታ ምታረቀበት ግዜ ነው ረሱል ሰለላሁ ዐለይሂ ወሰለም እንደን ያሉት አሚን አሚን ያሉበት ቡዕዳን አለ ጅብሪል ለማን አድረከ ረመዳን ወለም ይግፈር ለህ ረመዳን አላህ አድርሶት በሐያት በአፊያ በሰላም ቤቱ ቁጭ ብሎ ሰርቶ ያልተለወጠ ሰርቶ ተለውጦ ያላህ ማርታ ያላገኘ ይራቃ እርኩስ ነገር ጅብሪል ብሎት ረሱል አሚን አለ አሚን አለ አሁን እንግዲህ በመተኛት ሙግፍራን ይገኛል አይገኛል አለ ማንተ ማልቀስ አለብን ስጁዱስ መለመን አለብን ቆመን መለመን አለብን ኸይራት መስራት አለብን ዛሬ ዳህም ይጠብቀናል ምስኪኖች ይጠብቁናል ለፍሶቻችንም እንደዛ ማቼ እንደምን ሞታና የሚቀጥለው ረመዳን የኛ ይሁን አይሁን በአላህ እጅ ነው ስለዚህ እኔም ነፍስዬን እናንተንም ወደ አላህ መተውበት ነው ወደ አላህ መመለስ ነው ወደ ጌታችን እንምጣ وهو الذي يقبل التوبه عن عباده ويعفو عن السيئات ويعلم ما تفعلون الله تبارك وتعالى الجن زرغتو በውዴታ ይቀበላልና ወደ አላህ እንመለስ ኢንሻአላህ ስለዛ ማለት ነው መልእክታችን የሚሆነው ረመዳን ለእንቅልፍ አልመጣም ረመዳን የዒባዳ ወር ነው ረመዳን ምግብ ለመቀየር ብቻ የመጣ ወር አይደለም ይሄ እንደ ሎተሪ ለሙስሊም የመጣ ወር ነው ይሄንን ወር እንጠቀመው ዒባዳ እናደርግ ወደ መስጊድ እንንቀሳቀስ አላህን እንለምን እንማጸን ሰደቃ እንስ ነው መልእክታችን ትክክል ما شاء الله تكل ما نمسى يقولبات ما شاء الله ان شاء الله شيخ ياچن ودا قطايو مرياچن نلف نعم رمضان سيمطا معناتنو بوزو سوووچ كنبروبت ماسيت كنبروبت حاطيات تملسو مسجد سيمولونا ياچوالن نعم سوووچو شيطان سلميتاسر نو برمضان ور وسط متو مسجد يميمولوت نعم رمضاننا صلاتن من عينت تسسر اللهچو ሰዎች ከረመዳን በፊት ሰላትን የማያውቁ ረመዳን መጥቶ ወደ መስጊድ ሲመጡ እኛ ሰቀባበላችን እንዴት መሆን አለበት እንዴት እንቀበላቸው ከረመዳን በኋላም እኛ ጋር እንዲቆዩ ማለት ነው ከነበሩበት እንዳይመለሱ እኛ አኽላቃችን ምን መሆን አለበት እንዴት ነው እነሱን ዌልካም ማድረግ ያለብን ተከከል አንዳንድ ጊዜ ያለውቀት ሲሰራ አንድ ስራ ያላዋቂ ሳሚ ምን ይባላል ባገር ያባባ እና አንድ ሰው ለስልምና ሚሰራ መስሎ ሊጎዳ ይችላል አረቦች ለዛም ይላሉ አድውን አቅሉን ኸይሩን እሽ ምን ስድቅን ጃሂል አዋቂ ይሻላል እውቀት ላይ ተመሰረተ ነገር ሁሌ ቆንጆ ነው لله اشد فرحا بتوبه عبد ይሄን አዲስ ሁላችን ማወቅ አለብን እኔ አላህ ወፍቆይ والله تبارك وتعالى تزاز ولا يطاع الا باذنه الله اغرتو لي انا شي بي صلاتين كاغرا لي صومين كادرا لي ولا يعصى الا بعلمه الله اياه وقبد دم عند سو دم وانجل لا هنا اني ط
ጥሩ ነው ብዬ ከገመትኩኝ አላህ ከወፈቀኝ አላህ ነው የሚያውቀው ይቀበለኝ አይቀበለኝ አንደኛ አላውቅም። ለመጣ ወንድሜ ስህተት ላለው ለተበላሸው ማዘን አለብኝ። መጀመሪያ ያዘነት ማዘኔን ደግሞ ማቀም ነው ሳስተምረው። ስታስተምረው አንድ ሰው ይቀየራል። የአላህ በር ክፍት ነው፣ የተውባ በር ክፍት ነው ብለህ ማስነሸጥ መቻል አለብህ። እርቁ በር ክፍት ነው። ያ ዒባዲ አለዚነ አስረፉ አላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ። አላህ ሱብሓነሁ ወተዓላ ቁል ያ ዒባዲ አለዚነ አስረፉ ዒባዲ ብሎ ነው የጠራዋቸው። እኛ ለምንድን ነው አኽላቃችን ቀይረን ሰዎቹ ከተውበቱ በኋላ መስጊድ ከመጡት እኛ እነሱን መቀበል ይኖርብናል እንጂ እነሱን ከመስጊድ ማባረር የለብንም። እጃችንን ዘርግተን ነው መቀበል። እዚህ ማስቀረት መቻል አለብን። በአኽላቃችን በአስተማራችን ሰውን በረመዳን የመጣው የረመዳናችን ከዳዋ ውስጥ ይቆጠራል። አኽላቃችን አስተካክለን ሰዎቹ ወደ መስጊድ ሲቀርቡት አቀባበል አደርግንለት እኛ ጋር እንዲቆዩ ማድረግ ከዳዋ ነው የሚቆጠረው። ትልቅ ነው እንጂ ባህሪ አንተ ከምንናገረው በላይ ስራችን ይፈስሮ። አንድ ጊዜ ቂሳ እንትና እንውሰድ። አብደላህ ብን መስለመ ብን ቃዕነቢ ልቃዕነቢ አለዚ የርዊ አልሞጣ አን ማሊክ ምን አለ? በፊት አብደላህ ብን መስለማ አላህ ይውደድለትና ትልቅ ሼክ ነው፣ የቡኻሪም ሼክ ነው፣ ትላልቅ ሼኮች ሼክ ነው። አብደላህ ብን መስለመ ብን ቃዕነቢ ልቃዕነቢ ይጠጣ ነበር። ነቢይት በርዝ ምናምን ነገር ሞቅ ሞቅ የሚያደርግ ነገር ይወስዳል። አንድ ቀን ደጅ ቁጭ ብሎ በስራ ውስጥ ደጅ ቁጭ ብሎ ጓደኞቹን ይጠብቃል። የሚያጣጡትን እየጠበቀ አንድ ሰው አህያ ላይ ቁጭ ብሎ መዓት ሰዎች ከቦት ይመጣሉ ካነወ شعبة بن الحجاج شعبة نبرة يا سو هون ايه غورمسانو حيا يلو مسكر فلغونو يهولو كبوسي متا اغارو لاي هونو اياكم شعبة غرمونا سلفون سنتكو شعبة درسنا فرسان احيوان يا زبت انا انتالو شعبة بن الحجاج غرموتا شعبة بن الحجاج انت باهيا لاي هون يهولوست ደረሶቹ ናቸው። ሰው የሁሉ ሰው ከቦት ሜዶ ምን ስለሆነ ነው? ምንድን ነው ስራ አለው። ሙሐዲስ ነው። ምንድን ነው ሙሐዲስ አለ። አሁን ልበሙሉ ሆኖ እንግዲህ ዱርዬ ነው፣ ምንም አደብ የለውም፣ አክላቅ የለውም። ይህን ሼክ ያጥፋ ያፋጥጠዋል። ምንድን ነው ሙሐዲስ አለ። አንተ ሹባ ማታቅም እዚህ ሀገር ኖረህ እንደገና ሐዲስ ምንም አታቅም ይሉታል። ለምን ምንም አላቅም ሐዲስ ነው ያለው። እንግዲህ ያው ሰው ጋኝ ያለው አንተ ከሰው የምታወጋ ከሆነ ከረሱል ስላ ሰለም ያወጋል አሉ። ከዛቸው ላይ ይዘክራል ይነግራል ሲሉ እንግዲህ ያውጋኛሉ። ሰነዱን ጠቀሰና ሹዑባ ምን አልሐጃጅ አንድ ሀዲስ ነገረው። ሹዑባ የነገረው አንደኛ ሁለት መልክ ነው። ትምህርትም ነው ምታመጣውን አምጣ ነገር ነው። አንተ መቼም አክላቅ የለም እንትን የለም፣ እኔ ግን እንዳንተ በመጥፎ አልቀርብም በጥሩ አክላቅ ግን ብሎ ነው። ሹዑባ ምን አለው إنا مما أدرك الناس من كلام النبية الأولى إذا لم تستهي إيش فصنع ما شئت كقدمت أنبياتو شهين أمة يدرسوا نقر بنور عند نقر ما تفرقونا عنده أفرت كاتا فلنكون سران قديم ما لدينا نقنعني اللين دمالين وقان تقنيو اللين أفرت كليلة فكان قديم فلنكون سران. عبد الله دنقت إزازات كان قلبه مفتوح الله قلبه كفت نبريت تسمع فرسوان وحيوان ملقق انا ود بيت هذا اما يالات اناتون كزارجي بقال انني جنبوچن ماسروچ انداله صبر توبت من هو اعلم الناس يا كزي كتما وج علي ما نزلت مالك بن انس امام دار الهجره اسو غاهدال اذا هيدو እንሱ ጋለን ጋለ ዒልም ጠጣ ማሻአላህ። አሁን ከማሊክን ሐዲስ ከሚዘግቡት አሳሁ ሰነድ የሱን ከሱ ጋር ሲጨርስ ማጋ መጣ። ሞጣን ሲጨርስ ሹዑባ ጋር ሊደርስ ብሎ መጣ።
በዛ ሰዓት ሞቷል ሹዕባ ማሻአላ እና አኽላቅ ሰውን ይቀይራል ባህሪ ሰውን ይቀይራል ዒልም ሰውን ይቀይራል ለእና አስተምራቸው አንተም ደግሞ መጣጣ አንተም ትላንት ማሰግድ አንቺም ትላንት ማሰግጂ አንቺም ትላንት ራቁት ምትሄጂ አንቺም ትላንት እንደፈለግሽ ምትሆኚ ደግሞ ግዜ አላለቀም በቃ መጣችኋል ቁጭ በሉ ቤታችሁ ነው ስልምና ነው እምነታችን ነው እንያዘው ይጠቅመናል ጓዝ ነው ይሆናል እንደ መልእክት ማስተላለፍ ምን ፈልገው ማለት ነው እኛ አላህ Subhanahu Wa Ta'ala ዳዕዋ የማድረግ ግዴታ ሰጠን አይደለም እኛ ይሄ በረመዳን ውስጥ ማለት ነው ተሰብስቦ መስጊድ የሚመጡት ሰዎች እኛ ዳዕዋ ሳናረግ አላህ Subhanahu Wa Ta'ala ሂዳያ ሰጣቸው ነው ወደ መስጊድ የሚመጡት እኛ ግዴታችን ሳንወጣ ሰዎች ተሰብስቦ መስጊድ ከመጡ በኋላ እነሱን ማባረር ትልቅ ኃጢያት ነው ሰዎቹ መስጊድ ሲመጡት እንቀበላቸው ከዛም በኋላ መስጊድ እንዲቀመጡ እናርጋቸው ነው መልእክታችን ትክክል ወመን አዝለሙ ሚመና መስጂድ ላ ይዝከረ فيه اسمه ሰውን ማበረታታት ያላህ ረህመት ሰፊ እንደሆነ አስተምረን እናምጣቸው እናንተም ያላህ ረህመት ሰፊ ነው ያ ማለት ማጃጃይ አይደለም አንድ ሰው አላሁ ገፉር ረሂም ብሎ ይተኛ ሸዲዱ ልቃም ነው አላህ ምን አለ ነቢ ኢባዲ አንኒ አነል ገፉር ረሂም ወአን አዛቢ ሁል አዛብ ሸዲድ ና ያላህ አዛብ አሳማሚ ነው ግን ባሮች መጀመሪያ ነገራቸው ተስፋ እኔ ላይ ያርጉ ተስፋ ምታረጉም ነው ኢና ረህመቱላሂ ቀሪቡን ايش للمحسنين لدغاغو سوت يا الله رحمت قربنا واني لغفار لمن لمن تاب لتوبته سو الله يقر الى لذلك لهلم ادلم ان توبت ان نصنابت عندي متنال التزام النياز ان شاء الله اسكبوت الدرس ما شاء الله ودي تملكاشوچاچن شيحاچن بزو نغر استاوسونال እኛ ያወራነው ያለነው የረመዳን ክስተትን በተመለከተ ነው አሁን ከዚህ በማስቀጠል ማለት ነው የረመዳንና የቁርአንን ተሰስር እንየውስኪ እኛ ከረመዳን በፊት ያሉ ወራቶች ማለት ነው ከቁርአን የምንርቅበት ወራቶች ሆነው እናገኘዋለን ረመዳን ሲመጣ ሰው ሸይጣኑ ስለሚታሰር ለቁርአን ቅርብ ይሆናል እንደዛው አላህ Subhanahu Wa Ta'ala በቁርአን ውስጥ እንደጠቀሰው ሻህሩ ረመዳን الذي انزل فيه القران الله سبحانه وتعالى برمضان ور بتكبره چور نو يتكبرون قران ياوردو استي كقران غا يالنهو تسسر برمضان وستنا برمضان وچي مين ممسل አለበት برمضان وچي بنجمر صح رسول صلى الله عليه وسلم يوم القيامه ابيتوت الله زند ياسكبال وقال الرسول يا ربي ان قومي اتخذوا هذا القران مهجورا جيتاي هو انني تكتاوچ قرانن يميششوت نغر يكاسو يمسددوت نغر ارغوال بلو قال يغبال عبد الله بن عباس او احد من الصحابه رضوان الله عليهم اجمعين من الان من لم يختم القران في 40 فقد هجره ب 40 كان قران كدار اس كدار قرتو يالچرسه سو ميچل ماجل كون يتمارى يالون يقرا برغت قرانن چلا بلوتا ቁርአንን ችላ መባባል አይነት አምስት አይነት አለ አለ ኢብኑ القيم الجوزي الله رحمه ترغለት በቁርአን ለንቀራው ለናነበው ለንሰራበት حتى تداوي به بسو مدهيت فوسان مفلق القران لما شفاء لما في الصدور الى الله سبحانه وتعالى ስለዚህ ይሄ ሁሉ ከቁርአን ሀያታችን ጋር መያያዝ አለበት አደግሞ በረመዳን ሲሆን ደግሞ እጥፍ ማሻአላ كان صلى الله عليه وسلم يختم القران نعم جبريل متو معناته نو كرسول قال قران كان يدارسه امامارو نبر برمضان وست برمضان وست جبريل راسه يمتا قرانون يذاكروا نبر يقرارو نبر درساتو شيخاتو جبريل معناته قال لازم ده يوتا انا القران ور نو بمسرته قران يوردبت ور نو الله تبارك وتعالى يا كبر ور نو قراننا رمضان يتعازوناتشو منشلون مقراتنا منشلون يمامار غزي الله الله تبارك وتعالى اندالوما شهر رمضان الذي انزل فيه القران ان تدش نغرا يغني بالقران اندزاو معناته نو رمضان سيمطا بوزو قران مقرات يمايچلو سوجو من مارق الله باچو ببذات معناته نو سو سوره الاخلاص مقرات يچلال
ረሱላችን እንደዘገቡት ማለት ነው ሱረቱል ኢኽላስን 3 ጊዜ ቀራው ሰው ቁርአንን እንደከተመ ነው አሉ። ይሄንን ሐዲስ እስቲ አስተውሰንና ቁርአንን መቅራት ለማይችሉት ማለት ነው ቁርአን ከመጀመሪያው ገጽ እስከ መጨረሻ ገጽ መቅራት ባንችልም እንደከተመው ሰው የሚታይልን ትንሽዬ አያ ወደ አራት አያ የምትጠቃለች እሱን ቀርተን እንደነሱ አጅር ማግኘት እንችላለን የሚለውን እስኪ ተመልካቾቻችን ብታስተውሉ። አይ ታወቀ ነው قدر الاستطاع ما نتق الله تبارك وتعالى بقدر الاستطاع الله يوفق الله يوفقك مما سله بسلمنا عند غيرال ابن الشيخ سامي تيميا راجح عند ادرجو عند سو ميشلون سرتو ميشلون ياقمون سرتو ቦታው እንኳን ባይደርስ ሁሉንም ባይሰራ ምሳሌ መስጊድ መስራት ሞሳን ጀመርክ አንድ ድንጋይ ለማናጥል መሰረት እንደ ጨረስክ ነው የሚቆጠረው መሰረቱ ነው የሚያስፈልገው ማለት ነው ጀምራህ የሆነ ነገር እና አንደኛ ወቀትን ጀምር ሁለተኛ ሰውየው በሚችለው ያክል ለሚሰራው የሚችለው ያክል ከሳለ ቁል ወላድ ነው የሚሰራው እችን ቁል ወላድ አብስሎ ከቀራ ሶስቱ የቀራ እንደሆነ ሐዲሱ እንደነ እንዳገኘ አላህ ምን ይላል ومن يخرج من بيته مهاجرا الى الله ثم يدركه الموت فقد وقع اجره على الله الدرس لبيت الله بلو يوطى እንደሆነ የወጣበት ቦታ እንኳን ለተሰደደበት ጉዳይ እንኳን ባይደርስ ሞት እንኳን ቢቀድመው እንደደረሰ ይቆጠራል አላህ ትንሽም ቢሆን መጀመሪያ መንቀሳቀስ ያስፈልጋል ሰውየው ጀውላ ያስፈልጋል ሰውየው ሐረካ ያስፈልጋል እንቅስቃሴ ያስፈልጋል እኔ የሆነ ነገር ተንቀሳቅሼ ነው አላህ በረካ ማረግልኝ ወደ ዒልም ለምንምጣ የዒልም ገደብ የለውም የቁርአን መቅሪያ ገደብ የለውም 60 አመትሽ 50 አመትሽ 40 15 ጊዜ ገደብ የለውም እና ወደ ቁርአን ገበታ እንምጣ ኢንሻአላህ ማሻአላህ ስለዚህ ማለት ነው ሰለፉን ሷሊህ رمضان سيمتا ان امام البخاري ان امام مسلم ان امام الشافعي ببذات قران يقرو نبر انني عالموش معناته نو كرمضان بفيت ينبروت وراتوش بصحف ها انتن سوچون بماستمر نبر غزياچون سيچرسو ينبروت غير رمضان سيمتا مصحف مانبب يتاريخ كتاب مانبب اسون هولا ودغوندتتو معناته نو قران በቀኝ እጃቸው ይዘው ቁርአን በብዛት ያነባሉ ማለት ነው። ስለዚህ እኛም የረመዳን ወር የቁርአን ወር ነውና ወደ ቁርአን እንመለስ። አላህ Subhanahu Wa Ta'ala ቁርአን ቀርተው የቁርአንን ለመቅራት ያለውን አጅር የሚያገኙትን ያርገን ኢንሻአላህ። ሼኻችን ከቁርአን ጀምረን እስኪ ከረመዳን ክስተቶች ውስጥ እና ዑምራ አሉ ኢዕቲካፍ አለ ሌሊቱል ቀድር አለ كنزاسكي عند وسن النوياي عمره على الله سبحانه وتعالى لقراو سو معناتنا الله اننا انتم برسنا رزق ستو كان انتم غار ان شاء الله رسولك صلى الله عليه وسلم رمضان وسط عمره يا رغا سو كني غار حج اندارغ يقطرال قالو ميل حديث سميتيه نو اسكي عمره برمضان وسط ما درك انديت يتايال بالاسلام عند صلى الله عليه وسلم حديث صحيح بخاري ومسلم زغبن يا انصار سيتيو انت كنيا غير حج مهد من كلكله ايش على صلى الله عليه وسلم يا رسول الله هولت جمل لي الله باندو جمل بالبيتنا لجي حجو يدو ياو يتفرارقو تسافا عند جمل اسقرولن اسونم وهان قدابتالن حجاجين ولا بمن لي هيد مهجا يلجما انكدياوس رمضان سيمتا كعمره انذكرت عمره في رمضان تعدل حجه او حجه معيه بعمره برمضان ستدرج عمره كنيجار حج اندادرش يقطرال في الثواب بمن دا بتملكته انجي حج كذا ودي ادرج مالته ادل من داو كبال انا يا بوزم سو كرسول الله صلى الله عليه وسلم غارا اندا درك مقطر ياوم حج بتشارل كرسول الله صلى الله عليه وسلم طاب تلك صواب انا اطف درب الله يرجلن الناس ياغنيتن اجر جست اهون لا يقومن عمره ادرغن اسون اجر ناغنيالن معناتها ان شاء الله تعالى ما شاء الله اخلاص قال الله تبارك وتعالى كسر نعم ان شاء الله تعالى
بنص حديث رسول الله صلى الله عليه وسلم ان شاء الله كذا سلا عمره كتناغرن بوالا كرمضان كستاتوچ احتكاف مالا يهو رمضان يتقرب 10 الاواخر يدرس نو بيان 3 قن ميقرا اسكي 10 الاواخر سيمتا معناتنا عائشه كرسولاچ صلى الله عليه وسلم اندزغبچو معناتنا رسولاچ اذا دخل 10 الاواخر احيا ليله وشد مئزره وايقظ اهله الى الله رسول صلى الله عليه وسلم يا مجرشا اسرو قن سيغبا معناتنا تنستو مننا يبالو شروطن اسو طبق قالو معناتنا شروطن طبق ما درجه انتن لعباده معناتنا لا عباده تنستو معناتنا قنم برمضان ياسالف ما تام بعباده اندزاو اندزاون بيتسابوچاچون ييقسقس عباده اندي يارغوت معناتنا اهون ازي ياسرو قن وسط نو انتن يالو ليله القدر يالو تكيكل اسكي سلازات النش النورا الله سبحانه وتعالى ياسقمطون اج ومجرشاو اسرو قناتوچ وسط اعتكاف ما ليله القدر مع الله سبحانه وتعالى بالقران دزغبو معناتنا انياس اكاهداچن بالله اقرارباچن اسروا سدرس اسروا بቻ ستقرن من ممصل አለበት اسكي وبجمرى الله تبارك وتعالى مسغانا يكبا ከተላይ አዝመራ መሸመቻ ቦታ አርጉል شوف رمضان አርገ ከرمضان ውስጥ 10 الاخر እንደገና የተላይ موسم من مواسم الخير صدقه متواطبه ግዜ የሐጅ ግዛ ከዛ ውስጥ አንዱ ይሄ 10 الاخر ትልቁን ምክንያቱም ليله القدر مزيتش ውስጥ ከ10 الاخر በመጀመሪያ سنሰከ ጀነራሊ ጠቅላላ صلى الله عليه وسلم كان يعتكف اعتكاف يقبو نبه اعتكاف ولما وجه تلاقي قمتي نورات شونجي جمهور العلماء عليهم ورضوان الله عليهم يالوتنم الله قناه من قد امرال مانين يوم مسجد جامعة جمعة مسجد بات أزان مطابت تلاليك مسجد يوانا على في خلاف ولكن معهم الحديث ولكن ان شاء الله جمهور جمهوروچ اندي بلا نا اعتكاف مسجد سويو نيتو مغبات تعلق عباداتوچ است عندنا كدنيا لاي جلل بلو قطب بلو ود الله تبارك وتعالى جبتو لبيچاو مينا بنببت ما نفرقم كالبل لبيچاو مينا فرقم بغيزين بسونا با الله محل ما بغيتهما ليله القدر جنيا 83 አመ ከአራት ወር በላይ ዘጋን የሰጠ ሰደቃ የተለቀሰ ለቅሶ ኢባዳ ዚክሩ ሁሉ በዛን ያህል በላይ ኸይሩን ኸይር በላጭ አለን እንጂ በስንት ጥፍ እንደበልጣ አላህ ነው ይሄም የገኝበት ቶቦላ ትልቅ እጣ ነው አላህ በሃያ ሰጥቶን ማለት ይሄን የሰጠን ሰው ማልቀስ አለበት አንዳንድ ሰው ማልቀስ አለበት ስንልክ እናታችን አይሻ እንዳለችው እንዴት ሆናለው ረመዳን ለይለቱ ቀድር መሆኑ ከተሰማኝ ካወኩኝ ምን ልበል ያ ነብዩ ሰለላሁ ዐለይሂ ወሰለም ስትል ቁሊ اللهم انك عفو تحب العفو فاعف عني በያለ በይ اللهم انك عفو አንተ ታዊ ማሪነ ይቅር ባይነ አላፊነ فعفو عني كان إلفين يكرب لي ماري بينا الكشياء عربية قال جالك ما ماري عربانية بايشي بورو مني بباني يوكو باتشيوكوكو وده جيتاو مدارس وده جيتاو مالكس حتى فلقو متاليهم سويو وده جيتاو مالكس هالبت انا ايه ميقيني زيادة اللهم بطلي ليلة القدر من قام ليلة القدر إيمان وحسن غفر له ما تقدم الذنبه ወለፈው ወንጀል በሙሉ አላህ ይተዋላ ቀላል አይደለም ማለት ነው ቀላል አይደለም ግን አንዳንድ ሰው ምን ይላል ቁጭልና 27ኛው ለሊት ብቻ መስጊድ ሲሞላ ታዋል ስተር አንዴ ሰዎቹ ከየት ሰምተው የ27ኛው ቀን የሌሊቱን ቀድር ሌሊት እንደሆነ ቻላቅም ብዙ ሰዎች ማለት ነው እርሶ እንዳሉት ኡስታዝ ከመጀመሪያው ቀን እስከ መጨረሻው ቀን እጃቸውን አጣንጥፎ ቁጭ ይሉና የ27ኛው ቀን አስተመጣ
ጓዛቸውን ጠቅልሎ ወደ መስጊድ የሚገቡበት እንትን ሁኔታ እና ያለ ግን ይሄ ስተት ነው ማለት ነው። እኛ እናቅም አላህ Subhanahu Wa Ta'ala ላ ያዕለሙ الغيب الا الله አላህ Subhanahu Wa Ta'ala እኛ እንድናቅ ቢፈልግ ኖሮ ረሱላችን ያሳውቀው ነበር። ረሱል ሰለላሁ ዐለይሂ ወሰለም ሌሊቱል ቀድር በዚ ኤግዛክት በ27ኛው ቀን ነው የሚሆነው ብሎ አልነገሩንም። ዑለማዎች የፈለጉትንም ቢሉ ማለት ነው አላህ Subhan ከረሱል በላይ ኸይርን የሚወድ ሰው የለም። አላህ Subhanahu Wa Ta'ala ከረሱል በላይ የሚወዳቸው ሰው የለም። ስለዚህ አላህ ይነግረን ነበር በረሱል በኩል ማለት ነው። እኛ ህክማናት ማለት ነው አላህ Subhanahu Wa Ta'ala በ21ኛው በ23ኛው በ25ኛው በ27ኛው እንደዛም በ29ኛው ውስጥ ያስቀመጠው እኛ 10 አዋኽርን ተነስተን ለዒባዳ እንድንቆም ህይወታችንን እንድንቀይር ከነበርንበት ሁሉ አርቀን ማለት ነው። ይሄንን የተለየ 10 ቀን እንድናረግ ነው እንጂ ዝም ብለን የ27ኛውን ብቻ መርጠን ሌሊም ቢሆን ሰላትም ቢሆን ሰደቃም ቢሆን እሱን ሌሊ ውስጥ ብቻ እንዳናረግ ማለት ነው። ለዛ እኔ ማስተዋስ የምፈልግ አንድ ነገር አለ። እኛ በብዛት ማለት ነው በዚህ ወቅት የሚታየው ሰዎች ረመዳን ሲገባ ሸይጣንም ስለምታሰር ለዒባዳ ተነሳሽነት አላቸው ብዙ ነሻጣ አለ። ግን ረመዳን ወደ መጨረሻ እየተገባደደ ሲመጣ ማለት ነው ሰው ከመስጂድ ይርቃል። አሁን ሌሊቱል ቀድር በሚመጣበት 10 الاواخر ሰዎቹ ከመስጊድ መራቅ ከዒባዳ መራቅ ነሻጥ አለ መኖር ይሄ የመጨረሻው አስሩ አቀም ማለት ነው። ከሁሉም ካለፉት የመጀመሪያና የመሐለኛው ትበልጣለች ማለት ነው። ሌሊቱል ቀድር እኮ ነው እዛ ውስጥ ያለችው ከሺ ወርም ትበልጥ። ስለዚህ እኛስ ባህሪያችን ምን መሆን አለበት? አስሩ ስትመጣ የበለጠ ከበፊቱ መጠናከር አለብን ወይስ ويس غفلا هونن ودوالا تملسن كالله سبحانه وتعالى رحمة تسفى قرطن ودبيت مملسا لبن ويس بوزو نشاط عمدتن كبالفو انتن متايت عالبن بمسارتو ييج امراني منو كمسارتو تنسا بعد دركو قطر تكتلان تزاري ودى الله يتكعربكنو مهيد عالب ورمضان مباهرنكو لأنك إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا بذا آية ابن عباس فسروا لنا سويوا عبادة قامتوا إدميوا بكتا لكتر ودقيتوا يمور بك عربالا برمضان دك موت هكلنا وتلقوا تنبولا وتلقوا سطوتا وتلقوا فضلنا شروطا ويعلوا يما ترشى لهنا كأوقات كمانا سانسار كغنزابي عالم نور انسار ሰው ብሎ ግልብጥ ብሎ ይመጣና ግልብጥ ብሎ ይወጣል። ዛሬ እስልምና በብዛት የጎዳው ይሄ ነው። ዕውቀት ላይ ያልተመሰረተ ዒባዳ እስልምና ዕውቀት ላይ የተመሰረተ ዒባዳ ማለት ነው። ዒባዳም ነው በስሜት አይደለም። በስሜትና በኢሞሽን ሚኬድ ነገር አይደለም። ለምን እንደምሰራ አሰርህን ማወቅ አለብህ። ለምን እንደምሰራ ማወቅ አለብህ። ስንት እንደምሰራ መቼ እንደምሰራ ማወቅ አለብህ። የዛን ጊዜ አንተ ተስተሪህ ነጻ ጸዳ በለ አሰሪ ጋር ታቃል። አሰሪን ካወቅ እዚ 80 ሺ ሰው ቢገተር አንተ ግዴለ ሶላትን ትላልት እንደምሰግደው ሰግዳለህ። ይውልኝ ይስሙል አንተ ጋር ቦታ አይኖር። ስለዚህ ዒልም ስለሌለ ነው ና ያ ትክክል አይደለም። በመሰረቱ 27ኛው ቀን መጥቶ ዘፍ ማለትም ትክክል አይደለም። ምክንያቱም አርጀሁ ለቅዋል ما قيل في ليلة القدر أنها تنتقل من يوم إلى يوم يوم تشكرك على حافظ ابن حجر عليه رحمة الله ودى أربع منامن أقوال كأولا موجة بابال كان الزابين أستيت زرزرو مجرش أسيدة مدو من دنيا له ليلة القدر تنكا ساك عشنات عشر الواخر نالج بعد فهمت هيا عند لايك ونج زندرو هيا عند نمالتا للم هيا سوستم አዝተኛ ትዞራለች አላህ ነው ዛ ማለት ነው። ያ መደበቁ ምንድነው? ማሻአላህ ህክማ ህክማ አለው። አንተ ምንድነው ጉጉት አለ ማለት ትጠራለ በዘማን ደረጃ ከፍ ይላል። እኛ አሁን እርሶ እንዳሉት ማለት ነው ሸሃችን 27ኛው ቀን ነው
ليله القدر ميمطاو بلن قج بلن 21ኛው መቶ ليله القدر عند 21ኛው ውስጥ ከመጣኝ ማለት ነው አመለጠን ማለት ነው አለ ስለዚህ 27ኛውንም ብቻ ቁጭ ብለን መጠበቅ የለብንም اذا جاء العشر الاواخر عائشة اندالچ اذا جاء عليه እንጂ اذا جاء يوم 27 على عليه ስለዚህ ማለት ነው 10 الاواخر ሲመጣ ከመጀመሪያው ቀኑ ጀምረን 10 الاواخر ብቻ ሳይሆን ማለት ነው ከመጀመሪያ ቀን እስከ መጨረሻ وعبد ربك حتى ياتيك اليقين الله سبحانه وتعالى እንደዛ ነው የሚለው በቁርአን ኡስታዝ ሌላ ማለት ነው በቀን ቁጥር ስናየው ከቀሩት ያለፉት ቀናቶች ነው የሚበልጡት አሁን እኛ እዚህ ላይ ቁጭ ብለን ስናስብ ያለፉት ቀናቶች በብዛት 17 ናቸውና ወይ 20 ናቸውና የቀሩት 10 ምንም አጠቅመንም ብሎ ከአላህ እዝነት ከአላህ ረህመት ተስፋቸውን ቆርጦት ለሚቀመጡት እስኪ ምን አይነት እንትን ታስተላልፋለ ማለት والله بسم الله الرحمن الرحيم ولا تقنطوا من رحمه الله كالله رحمه الله يبتر مشارقي انكم كادميو 10 كانتو 10 دقيقه انكم بيق تسواقرت الا ولا يقنطوا من رحمه الله القوم الخاسرون كسارنا وردت نجه ميكنا نبسون كالله رحمه تسواقرتو በማንኛውም ሰዓት ሙእሚን የሆነ ሰው በአላህ በጌታው ችሎታ የሚያምን ሰው ተስፋ አይቆርጥ። አላህ ይለምናል ይማጸናል። ምንም አይነት ወንጀል የለም ከአላህ ጋር ተጣልቶ በቃ ከዛሬ ወዲህ አይታረቅም ይባል ነገር የለም። ያላህ በር ክፍት ነው። ምንም አይነት ወንጀል ስራ ትልቁ ወንጀል ምንድን ነው? ሽርክ ነው አይደለ? ሽርክ እንኳን ከአላህ ጋር ሌላ ነገር ቢያጋራ ከአላህ ጋር አላህን ትቶ ሌላን ቢያመልክ ወይም ከአላህ ጋርም ሌላ ነገር ቢያመልክ ሽርክ ትልቁ ወንጀል ነው። እሱንም አላህ ان الله يغفر ከተውበ ተሰውየው ይቅር ይላል። ተውባ ሸርጡ 5 ነው አይደለ? አንደኛ ያ ማስያ መቶ፣ ሁለተኛ ነዳማ መግባት መቆጨት አይ ባልሰራውት ኖሮ ማለት፣ ሶስተኛ ላለመመለስ መቁረጥ፣ አራተኛ ባንተና በሰው ገንዘብ ከሆነ የሰው ስም ካጠፋ የሰው ገንዘብ ከበላ መመለስ፣ አምስተኛ ለአላህ ብሎ መሆን አለበት። ለኢኽላስ ለአላህ ብቻ። ይሄ ከሆነ አላህ ይቅር ይላል። እንዴት ተስፋ ይቆረጣል? በአስር ቀን በአስር ደቂቃ እንኳን ተስፋ ይቆረጥ? እድሜ እስካለ ድረስ ሀያት እስካለ ድረስ ሰውየው አላህ ማማት ከመጨረሻ እስትንፋሻችን ማለት ነው። ምንም አይነት ወንጀል ከጌታ ጋር እርቅ ማይወርድበት ምክንያት የለም። አንዳንድ ሰው ካለማወቅ እኔ እንዲያርግ ያለው እንዲያርግ አላህ ሰውየው አሉ ረሱል ሰለላሁ ዐለይሂ ወሰለም አንድ ባሪያ እኔ ጋር ቢመጣ ምድር ሙሉ ወንጀል ቢመጣ ማዳም አንሁ አላህ ዘንድ እስከመጣ ድረስ ሽርክ ሳያቀላቅል ይልኝ እስሙልኝ ሳያደርግ የመጣ እንደሆነ አላሁ ተባረከ ወተዓላ ይቃቢሉሁ እሽ ምድር ሙሉ ጉፍራን ረህመትን በዛ ይቀበለው። ረህመቱ በላጭነት ማለት ነው። እና ረህመቲ ወሲዐት ኩለ ሸይ ያላህ ረህመት እዝነት ሁሌም አሸናፊም ሁሌም የበላይ። ስለዚህ ተስፋ አይቆረጥ። ትክክል አይደለም? ኑ ቤታችሁ ነው፣ ጌታችሁ ነው፣ ቤታችሁ ነው። ኤም ወራቹ እህቴ ማጭም ትላት ማለብሽ ከሆነ ለበሽ ቀላል ነው። ማንተም ማሰገድ ከሆነ እና ሰገድ አልহামዱሊላህ hayat ያውም ቻንስ ሰጥቶን ማለት ስንት ሰው ነው እንደዛ የፈለገ ያልሞላለን? ስንት ሰው ነው በድንገት የሞቶ? ስንት ሰው ነው ቺን አሳክቼ ቺን ድግሪ ጨርሼ አሜሪካ ሄጄ እንትነርገ አግብቼ እንደርገ ወለል አመል نعم بقى حسابون عرقو عرجيكي سيل ستسوني قبا ودا خيرا انا ما شمت اللب ما شاء الله جزاك نعم. الله الشيخ تامنا ما سجنا لن تملكا چوچاچن پروغراماچن ودا مج الرشا يهدنو ان شاء الله بمج الرشا لاي شيهاچن پروغرام كما تناققاچن بفيت نعم. سكي رمدانم يتقبا ددنو ودا مج الرشا مطوال نعم. انيام سو الله سبحانه وتعالى الله እንዲቀበለን ምን ማድረግ አለብን? ይሄው በቀሩት ቀናቶች
ምን አይነት ስራዎችን ትሩፋት ያሉትን ስራዎችን ሰርተን ወደ አላህ መቃረብ አለብን? ምን አይነት አስተያየት ምን አይነት መልእክት ለተመልካቾች ታስተላልፋለህ? በቀሩት ማለት ነው በቀሩት ቀናቶች ይሄንን ብታረጉት ከአላህ ሱብሃነሁ ወተዓላ ብዙ ትሩፋትን ታገኛላችሁ እምትለውን ነገር ትንሽ አጠር አድርገ ብታነሳልን በዛ ፕሮግራማችን እናጠናቅቃለን ኢንሻአላህ። ነዓም ሁል ጊዜ ተውባ ማድረግ ወደ ጌታ ለመመለስ ወደ ጌታ ለመቃረብ ተውባ ማድረግ ደጋግ ስግራዎች ቁንጮዎቹ ሰላት ናቸው። አላህን መማጸን ብዙ ሰዎች አንዳንዴ እኛ ሰው ምን ይላል ካለማወቅ አንጻር ወይም እኔ አሁን ለምሳሌ መልካም ግምት እርሶ ዘንድ ካለኝ ዱዓ አድርጉልኝ ራሱ ቢለምን ይበልጥ ራሱ ቢማጸን ከራስ ጥፍር በላይ ለሰው የሚያቀል ለማለት ራስን ስታክ እንዴት ቦታውን ታቃለ ልክውን ታቃለ በራስ ጥፍር ሻፊዒ እንዳለ በሰው ጥፍር ከሆነ ዝቅበል አረከፈፈል በደብ አርግ ትላል እና እኔ ለወንጀል ራሴ ላልቅስ ወደ ጌታ እንቀርብ ተውባ እናድርግ ባለን ገንዘብ ሰደቃ እናድርግ ዱዓ እናብዛ ዒባዳዎችን ችላ አንበላቸው አንናቃቸው ولا تحقرن من المعروف ولو ان تلقى بشيء ولو ان تلقى اخاك بوجه طليق تنشن بتوم تنش ببل عباداتك بفجكت انكون عند وندمن عند خيره بالسره مناك الله سبحانه وتعالى يركن البلد تكل ايش من تتقمالش يبال عند استغفر الله يتقمال صح عند لا اله الا الله يتقمال عند سبحان الله يتقمال ما يتقم عباده الا ما دام انه عباده سكونه درس ነብዩ እስከመጡበት ድረስ ተቃሚ ነው ሱናውን ተከትለም ማለት ነው ተከክል በውቀት ላይ ተመስርተን ወደ ጌታችን እንቀርብ ማናውቁ ሰዎች እንጠይቅ ምንም አፍረት የለም ኢንሻአላህ ምን ይታወቅ ነገር ማይታወቅ ይመለሳል ኢንሻአላህ ወደ ጌታችን ወታላ ገበያ ያድርገን አሜን ኡስታዝ ከጠየቁ እንትን ያስቀረውት ነገር ካለ እስኪ የቀረ ነገር አለ የምትሉት ካለ ማለት ነው የመጨረሻ እድል እሰጣችኋለሁ ወይ እኔ የጻፍኩትን ጨርሻለሁኝና የቀረ ነገር ካለ እስኪ ለአንድ ወይ ለሁለት ደቂቃ ማለት ነው ይሄ ቀረ ይሄንን እንትን ቢደግም ወይ ይሄንን ብሞላበት የምትለው ነገር ካለ እሱን አንድ በልልንና ዱዓ አድርገን ይሄንን ፕሮግራም ጨርሳለን ኢንሻአላህ። መርሃባ ትልቁ ነገር አላሁ ተባረከ ወተዓላ በአንድ ሐዲስ እንዝገው ይሄ ረመዳን ብዙ ኢባዳዎችን ይዟል አሽሮ አኺሩም ከመጀመሪያ እስከ መጨረሻ ማለት ረሱሉ ሰለላሁ ዐለይሂ ወሰለም ናል ጀነት ውስጥ የሆነች ፎቅ አለች ከውጭዋ ውስጧ የሚታይ ከውስጧ ውጭዋ የሚታያለች እና አረቢው የሆነ ዘላን ሰው ለማነች እቺ ያሉ እንዲህ አይነት ከውስጡም ወደ ውጭ የሚታይ ከውጭም ወደ ውስጥ የሚታይ እንዴ ነው ሲሉ ሰለላሁ ዐለይሂ ወሰለም ቀላል ነገር ነው እንዲህ አይነት ፎቅ ጀነት ውስጥ ሽልማት ተዘጋጅለት لمن اطاب الكلام نغغرون يا سلام لا سام رسول ما تفوا على مناجر خير لتناجر سو واطعم الطعام دهاوچن مسكينوچن لمغبه نو ها وادام الصيام صومن قطا الى درجه نو وصلى والناس نيا ليلتين بيون تنستو يسجد نو سو وي سيتنيو غفلا سينوراچو بدغدغ چلما ታለስቶ ከጌታው ጋር አይሽ የተንሾኳሾከ እኔ ነፍሴንም እናንተ ማደራ ብለው አንድ ነው አው በረመዳን ተራው ይሰግዳል ወይትል ይሰግዳል ከረመዳን ውጪ ይተዋል ከዛ ይልቅ ምችሉትን አንድ ረካም ሁለት ሶስት ቢሆን አምስት ቢሆን እንዳቀም ያዝ በላጩ ዒባዳ ማለት ነው ትንሽም ቢትሆን ዘወተር ያ ዘወተር ግበት በላጭ ነው ኢማሙ አህመድ ኢብኑ ሐንበል ምን ይላል ወይት አንድ ረካም ካልሰግድ ሰው እንደው رجل سوء በጣም መጥፎ ሰው ነው ይላል ኢንሻአላህ አላህ ወደ ኢባዳ ነፍሴን እናንተ መጋብዛለሁ አላህ ተባረከ ወተዓላ ይቀበላል ትልቁ ነገር አላህ ይቀበላል አላህ ካልተቀበለ እኮ ምንም አይጠቅምም አላህ ከወርደት ይጠብቀን አላህ የውመል ቂያማ ቀን በሰሩት መልካም እንደ በዲንም በዱንያም ምስጋና ከሚያደርጉ ሰው አላህ ያርግልን ከኛም ለተናገር ነው ካጠፋ ነው እንግዲህ ከሸይጣን ነው ከወጥ ሷብም ከሆነ ከጌታ ዘንድ ነው ችሮታ ከሱ ነውና
الله يوفقنا ان انتم سلاداماتاتشو الله بارك ارغلن شياچن انغدي انتم ان شاء الله امين ما شاء الله شيخاچن شيخ حسين عثمان والله ازي لا تگنتاچو ايهنن يمسله دعوه سلسطاچون ببنينا باسلام تي في سم بتام مسجن الله جزاك الله خيرا واحسن الجزاء جعل الله لك هذه الكلمه الطيبه في ميزان حسناتك الله سبحانه وتعالى يجمر ويسته ويمن يجمر ويسته الله سبحانه وتعالى بركه يارجه ود تملكاتوچاچن برنامجاچن يا رمضان كستت ميلون يتكتاتلاچوت ايهنن يمسل نبر ان شاء الله بليلا غزي بليلا برنامج تزغايتن اسكننغناني درس بزيو ناقوماللن بارك الله فيكم هذا وبالله التوفيق واخر دعوانا الحمد لله رب العالمين وصلى اللهم وسلم على نبينا محمد وعلى اله وصحبه اجمعين والسلام عليكم ورحمه الله وبركاته كل المخلوق صفات سينور وسدات ياسكنن جدانو قال نبر نبات كل مسيتفا بتعاون ليكر عشان فينا بقول نجا الحمد لله الحمد لله.